ያያለሁ አንደኛ ኮሚስቲ አንድ ቢሾፍቱ ሁለት አዳማ ሶስተኛ አዲስ አበባ ላይ ፈረንሳይ ላጋሲዮን አምስተኛ አምቦ ያያለሁ አዳማ ላይ ምን አለሽ እህቶች ያሉ አምቦ ላይ ምን አለሽ አምቦ ያው ወደዛው ነው ሀገሬ አዲስ አበባ ላይ ምን አለሽ አዲስ አበባ እህቴ ያለች እህቴ ያለች አንደኛዋ እህቴ እዛ ነው ስራዋ ምሰላም ምን አለበት ዛሬ 5 አመት ባገኘሽ ዛሬ 4 አመት ባገኘሽ ምን አለበት እርግጠኛ ሆኜ ነው የምናገረው ዛሬ እዚህ ቦታ ሆኜ ያወራ ያለው ቃል ባንቺ ወት ቢሆን ኖሮ እንደዚህ ጀግና ሁለት ወንድሞችሽ አይሞቱ ነበር አሜን ያ ጀግና የሆነው ባለቤትሽ አይሞቱ ነበር ና እዚህ ጋር ስቲ አንዴ ለጌታ አንስክብ ያመጣሽ እኔውን አጎቴ ለሞት አይደለም ምልክ አባቴ ለሞት አይደለም ማሮ ዛሬ እዚህ መጣችሁ አይደለም አዎ ዛሬ እየሰማችሁ ነው አዎ በህይወት አላችሁ አለ አሁን የማሮ አንድ ነገር አለ አሜን ከዛሬ ማታ ጀምሮ በቤታችሁ ላይ ሞት አይደገም አሜን ክሳራ አይደገም አይደገም ጭንቀፋ አይደገም አይደገም ለቅሶ አይደገም አይደገም ሰላ አይደገም አይደገም ይሄ ጨርቅ ነው እና ዘይት አለበት አሜን በእድሜ ህይወት ሁሉ ደስ ያለው ለጌታ ለንታ ጭንቀፋ ጀኒ ወዳል ወስካሎ ጀኒ ወዳል ሰውየ ታለውን ያረሳል የተረሳውን ያስታውሳል አይኖቹ በመድሮሎ አይኖቹ በመድሮሎ እስቲ ሃሌሉያ የዛሬ ግቢና ቀኑ መዝግቢ ሰዓቱ መዝግቢ ዘይቱ መዝግቢ ጫርቁ መዝግቢ አሁን ያወራሽ ጉዳይ በጆርሽ ያጂ እጅግ በጣም ትልቅ የሆነ የምዝጋና አሜን ወደ ቤትሽ መጣለ ከማሚ ጋር ለምዝጋና አሜን ለምዝጋና አሜን ይሄ ጊዜ አልፎ ይሄ ሰዓት አልፎ ይሄ ዘመን አልፎ እግዚአብሔር ሰው የጎበኛስ ከመትይ ድረስ የምትታጉዴ ባንቺ ህይወት ሆኖ አሜን በሌሎች ሰዎች የማይደገም ነገር ባንቺ ሆኖ በጣም ደስተኛ ልትሆኚ አሜን ደርሷል አሜን ከቅርብ ጊዜ በኋላ እንኳን አመለኩ እንኳን ያንተ ሆንኩ እንኳን አገለገልኩ እስከምትይ እግዚአብሔር ያስገርምሻል አሜን አጠፍም አትዋረጅም እግዚአብሔር ካንቺ ጋር ይሆናል አሜን ኃይልሽ ይታደሳል አሜን ማንንም ሳያቅ እግዚአብሔር ይጎበኝሻል አሜን አንሶ ለጌታ ክብር ያንተስ ሲያለው ክብር ለጌታ ትቼለታለሁ ጉዳይ ትቼለታለሁ ዛሬ እንዲህ ይሆናል ምንጩ ይደርቃል አሜን የክስ ምንጭ ይደርቃል አሜን እሺ ዛሬ ማታ ብለስ ዛሬ ማታ የምስራቅ ንፋስ ጭቃውን የሚያደርግ የምስራቅ ንፋስ ይነሳል እስከ ዛሬ አለሻገርም ያለ የተኛ ጉዳይ ከዛሬ ማታ ጀምሮ ይደርቃል አሜን በደረቁት ይሻገራለሁ እግዚአብሔር ሆይ በስቲ እግዚአብሔር ሆይ ጉባኤ ሁሉ እያየክ ና እዚህ ጋር ሳመኛ አለ ክብር ለጌታ ደስ ያለው ማምኜ ማግለሰ ራሷ ሳይሆን ጌታ እንዲያለ ትወዳለች አለ እሷ ከማጸለይ በላይ የተመጣው ሐዋርያ ሄጀ ይግጥ ማለት ሳምኩ ብላ መጣለች አሜን ወናት ነው ለጌታ ደስ ያለው ሰው ስሙኛ ይሄ ከተማ አዋሳ ነው ካምቦ የመጣችው ለማጸለይ አይደለም ሄጀ ስሙኛ አሜን አሁን ዘጠኝ ብዙ ተፈጸመ አሜን ለጌታ በደም ይጨበጣ ለጌታ ሁስ Oh,
እስቲ አሜን እንኳን ደስ አለሽ አሜን እንዲያርገ ልጆቼ ልጆቼ አይዟችሁ አይዟችሁ እኔ እኔ ሐዋርያው አንግቻለሁ ሐዋርያው አንግቻለሁ ስሙኝ ስሙኝ ሩሃማ ሩሃማ አብጊያ አብጊያ ፒናኤል ዲና ተመስገን አይዟችሁ ሰላም አለ አሜን ሰላም ነው ሰላም ሰላም ድገም እስቲ ሰላም አሜን እግዚአብሔር ሆይ በሲ እግዚአብሔር ሆይ ለዚህ ቀን ስላበቃህኝ አመሰግናለሁ አመሰግናለሁ እኔ በእምነት ላይ የማደንቀው ክርስቲያኖች ኤርትራዮች ናቸው በኤርትራ ውስጥ ዛሬም ሰው ለወንጌል ሲባል ይታሰራል 3 አመት አይደለም 10 አመት አይደለም በእድሜ ሁሉ በርካታ የኤርትራ ሰዎች ታስረው ያሉ ሰዎች አሉ። እንደዚህ አይነት ጉዳይ በመጣ በኢትዮጵያ ውስጥ ሲንሶ ነው የሚችለው ያስባለሁ። ሐዋርያው አይደለም ነብዩ አይደለም ፓስተሩ አይደለም ዝም ብሎ ጴንጤ እኮ ነው። ጴንጤ ሆኖ ትኪታሪ አትኪድም አልኪድም ብሎ ይታሰራሉ። ለረጅም አመት ይታሰራሉ። ስራ አጥሮ ተዳርቶ ቀጥሎ እኔ በስቲስ እኔ አንዴም አይቻለሁ አንዴም አይቻለሁ ልቤ ያመነው ጉዳይ አደርጋለሁ ልቤ ያመነው ጉዳይ አደርጋለሁ ማሚ ኢማሜ ለኔ እናት ሆናለች እዚህ በጉባኤ ፊት አይዞሽ በርቺ እግዚአብሔር ይጎበኝሻል ናይስ ሃሚን አሜን እለ ጉባኤ ምንም ነው አሜን በጌታና በነቢያቶች ምክንያት ዱላ አግንታለች ስድብ አግንታለች እናት ነው በጣም የገረመልኝ ገረሽ ኡነት ነው ያው ጌታ ይሄን የሚያሳየኝ ኡነት ነው ባለቤትሽ ሞቶ ራሱ ወደ ጴንጤዎች ጋር ስለምትሄጂ ኡነት ነው ለነብይ እስራኤል ቸርች ላይ በቲቪ ስላየነሽ ባለቤትሽ አይቻልም አይቀበርም አሉ አዎ ስራተም አልተደረገለትም ለባለቤትሽ አልተደረገለትም ባለቤትሽ አንዴ ሞቷል ባታደርግን እንኳን አልቀርም አልሽ አይደለም አዎ አልቀርም ለዚህ ነው ሳሚ ያልኩ ይጨበጨበላ ለጌታ እልልታ ጭብጨባ ክብር ሰራ
ብጽህት ብጽህት ትወልጃለሽ ትጸንሻለሽ ወንድ ልጅን ትጸንሻለሽ በዛ ሰዓት እኔ ወንድ አላቀም አለችው መንፈስ ቅዱስ ባንቺ ላይ ይጸልልልሻል አላት ግን ማርያም ደስ ያላት አንድ ነገር አለ የምትወልጂው ልጅ ምን አይነት ልጅ ነው አላት በብዙ ፈተናም ቢያልፍም ግን ለትውልድ ሁሉ መዳን የሚሆን ኢየሱስ የሚባል ኢየሱስ የሚባል ለዓለም መዳኒት ለዓለም መዳኒት የሚሆን ካንቺ ይወለዳል ካንቺ ይወለዳል አንኮ ማርያም እሄ ኩታ እንዴ ልንችላ ምትለው ኩታ ጠልታ ሳይሆን እነት ነው እኔ የደሃ ልጅ የደሃ ልጅ እኔ ገና ልጅ መልእክቱና እሱ አይገናኙ እሺ ከሆነ ብላ እንደ ቃል ያለችው እንደ ቃል ይሁንልኝ አለች አለችው አዎ መልአኩ ደሞ ከወጣ በኋላ ያ የተቀባው ሽማግሌ ሲሞን መጣ መጣ መጥቶ መልአኩ ምን አለሽ ነው አላት እነት ነው አንቺ ብጽህት ብሎኛል እነት ነው የተወደድሽ ብሎኛል እነት ነው የተባረክሽ ብሎኛል እነት ነው ከዛ ያለው እንዴ ነው እነት ነው መልአኩ ያነገረሽ የቀረ ጉዳይ አለ እኔ ደግማለሁ አለ እነት ነው ምን አለ ዘባል በዚህ ጽንስ ምክንያት ታዝኛለሽ ልብሽ ይወርቃል ልብሽ ይወርቃል በብላ ልብ እንደሚቆረጥ ልብሽ ይቆረጣል ይቆረጣል ይሄ ልጅ ማለት አይንሽ ያየ ይሰቀላል ይሰቀላል ሌባ ይባላል ይባላል አጋንንት ሊያወጣ ይችላል እነት ነው ግን ባጋንንት አጋንንት ይባላል ይሰደባል ሴት ልጅ ወልዶ ያረፋል አንቺ ግን ይሄ ልጅ ወልደሽ ስደት ትሄጃለሽ መከራ ታያለሽ ጭንቅ ታያለሽ ይሄን ጉዳይ አውቀሽ ነው ያላት እነት ነው እነት ነው ትርፉን ብቻ ለምን ተመዘግቢያለሽ ይሄን ጭምን መዝግቢ ያላት እነት ነው ማርያም ግን እንዲህ አለችው ለመልአኩ ብቻ አይደለም ኤስ ለዚህ ለካህኑም እንዲህ አለችው ይሁና አለችው እነት ነው ከእግዚአብሔር ከሆነ ይሁና መከራው ይሁና ስደት ይሁና የሌባ እናት ልባል ይሄ ሌባ ልባል ይሄ ወንበዴ ልባል ይሄ አጋንንት ያለበት ይባል ይሄ ባጋንንት ለአጋንንት የሚያወጣ ይባል ለሱ ከሆነ ይባል ሌላ ጉባኤ ከኤችአይቪ ይፈወሳል ሌላ ጉባኤ ከካንሰር ይፈወሳል ሌላ ጉባኤ የሞተው ይነሳል ባሏ አልተነሳ ሞቷል እኮ ወንድሞቿ ሞቷል ባሌ ቢሞት ወንድሞቼ ቢሞትም እኔ ሁሉ ጉዳይ እንደዚህ ቢሆንም ለኔ ሐዋርያ ሳይዳንሳ ነብይ ነው ባሌ አይቀበርም አናቹ ባሌ ባይቀበርም እኔ አልክድም አለች እንሽ ማግለ አይደለም መሰከረው ጌታ ነው መሰከረ ሐዋርያ ጳውሎስ እንዲህ አለ እኛ ብሎ የሞትና የህይወት ሽታን አለ ለአንዳኑ የኛ ስም ሲነሳ ክብር ይስማል ደስታ ይስማል ለአንዳኑ ሞት ይስማል ለካ ወንጌል ባለበት ቦታ ለሰው ሁሌ ለሁለት ይከፈላል ይከፈላል ግማሹ ያጨበጭባል ያጨበጭባል ግማሹ ያስጨበጭባል ያስጨበጭባል ሁሉ አይቀበልም አይቀበልም ሁሉ አይደሰትም አይደሰትም ሁሉ አይበሳጭም ሁሉም አይበሳጭም እነሱ ነው ኢየሱስንም እንደዛ አርገዋል እሷ የኛ ቸርች አገልጋይ አይደለችም አባል አይደለችም ዝም ብላ እዛ አንቦና ተወደኛለች ለምን ነው የምትወጂው ነው እወዱአለሁ የምትወጂው ቆዴ ባለሽ አይቀበርም አይቀበራ እወዱአለሁ አሁን ደግሞ ሐዋርያ ተመታ ሲባል ከአምቦ ሄጂ ሐዋርያ ሰላም ይየመጣለሁ
ለጌታ ደስ ያለው ሰው ያጨበጨባል እስቲ እንጸልይ እንጸልይ ወይ አዎ እግዚአብሔር ከአይዛቦች ሳይሆን ከጴንጤዎች እንዲጠብቀን እንጸልይ አዎ እንጫጩን ከፈርኩ ጉሩሜ እንዲህ በልሲ እሺ ያገለግሉኝ ዘንድ ህዝብን ልቀቅ በልልኝ ያገለግሉኝ ዘንድ ህዝብን ልቀቅ ያገለግሉኝ ዘንድ ህዝብን ልቀቅ አናንዶቹን በእውቀት አናንዶቹን በፖለቲካ አናንዶቹን መቃብር ስፍራ በመከልከል አናንዶቹን እናባራለን እያላችሁ በተለያየ ቦታ የሆነ የሰነፍን ወሬ የምታወሩ ሰዎች ይሄ የእግዚአብሔር ህዝብ ነው ያገለግለው ዘንድ ህዝቡን ልቀቅ ያገለግለው ዘንድ ህዝቡን ልቀቅ አባቴ እንዲያለችኩ እኔ እዛጋ ቆሜ ይገርመኝ ነበር ማልቀስ የሚቀረው ንግግር ነው ያወራችሁ ባለቤቴ ሞቶ አንቺን በሐዋርያው እስራኤል ዳንስ ቲቪ ስላየን መቃብር ስፍራን ሰጥሽም አሉኝ ስራት አናደርግም አሉኝ የቆየውበት ቸርች ነው ያለችው ይሄ ሁሉ ነገር ሊቀር ይችላል ግን ሐዋርያውን አለውጥም አለች እኔ የገረመኝ ታቃለ እሺ ወይ ከኛ ቸርች ደሞዝ አይከፈላትም ወይ አባል አይደለችም ወይ አታገለግልም እውነት ነው ወይ እሷ ፓስተር አይደለችም ወይ ነቢይ አይደለችም እውነት ነው ይሄ ሚያከለ ወንገል እኔ ምን አታገለማት ትችላለች እውነት ነው እንደማንም ኮ እሷ ማስመሰል ኮ ምንም አያቅታትም አያቅታትም ላከ ጌታ የሚያቀው ነገር አለ እውነት ነው ማሚ ታይቀለሽ ይነው የገረመኝ ሊንገራሽ ሊንገሬሽ የሷ መሆን ሳይሆን ጌታ የነዚህን ጉዴ ማውቁ ነው የገረመኝ በወንገል ምክንያት ያገኘች መከራ አንዳንዴ ኮኛ ኮ ምናገኘው መከራ ጌታ ማይቀበለው አለ መከራ አይተን ስቃይ አይተን ብር ሰተን ገንዘብ ሰተን ሁሉ ሰተን ጌታ ማይደሰተው አለ ማይቀበለው ጉዳይ አለ አሁን እኛ አገልግነ ከምናገኘው በላይ ዋጋ ታገኛለች በወንገል ምክንያት እንደዚህ ጸንታለች አሜን እስቲ አሜን አሜን መቃብር ቦታ ከለከሉ ሰዎች ጎሽ ያለው አይደለም ጥሩ ያለ አይደለም ልጅግኝ ያለ ነው ልጸልይላችሁ አዎ በዚህ አመት ስላንተ እግዚአብሔር ይመሰክራል አሜን የልብሽን ቅንነት የሚያውቅ እግዚአብሔር ይመሰክራል አሜን እስቲ ከዚህ በኋላ በሲ ከዚህ በኋላ የፈለገ ይምጣ እንጂ የፈለገ ይምጣ እንጂ ለአይምሮ የማይመች ነገር ለአይምሮ የማይመች ነገር አላደርግም አላደርግም ያ ጲላጦስ ኢየሱስ ማን እንደሆነ ሰውየው ህግ ባለሙያ ነው እነሱ ነው ራሱ አውቋል አዎ በራይም አይቷል አይቷል ባለቤቱን ተናግራለች ተናግራለች ሁሉን ጉዳይ አውቋል ሁሉን ያውቃል ግን እሱ ምን አለ እነሱ ነው እጄ ልታጠ ከደሙ ነፃ ነኝ አለ ከደሙ ነፃ ነኝ ታጠብ አይደለም አዎ ግን ነፃ ይወጣል አይወጣም ሰጥቶታላ አሳልፎ ሰጥቶታል እየሰማችሁ ነው ዝም ብለ ከደሙ ነፃ ነኝ እንዳትል yes እነሱ ነው ጲላጦስ አይምሮ ይያወቀ ህሊናው ይያወቀ ለህግ ብሎ ለወንበር ብሎ ባለቤቱ የተናገረች አይምሮ እየከሰሰ ኢየሱስን አሳልፎ ሰጠው እነሱ ነው ከደሙ ንጹህ ነን ብለው ልጸልይላችሁ አዎ ማን ነው ከዚህ ጉባኤ መካከል ከዚህ በኋላ ከወንገል ጋር ይቆማል ብሶ ካለ ትቆማላችሁ አዎ ቀብር ቦታ ባይኖርም አዎ ብትሰደድም አዎ ብትዋረድም አዎ ብናገሩም አዎ ብጽፉብህም አዎ ከድር ቢያወጡም አዎ እስያነ ኢየሱስ ወሰደ ኢየሱስ ይሄ ጌታ ያኖራችኋል አሜን ይሄ ጌታ ያኖራችኋል አሜን ይሄ ጌታ ያኖራችኋል አሜን ቤታችሁ ሙሉ ይሆናል ይሆናል አሜን እንጸልያለሁ እዚህ ጌስታውስ ከኛ ጋር ትቆያለሽ እንጸልያለን ሁሉ ያማረ ይሆናል አሜን ዝም ብለ በባዶ አቅም እንዳያደክሙሽ አብረን እንጸልየን ባይል ትቀበያለሽ አሜን ገና ሄደሽ ከነሱ አጋንን ታወጫለሽ አሜን ለጌታ ደስ ያለው ሰው ያጨበጨባል እስቲ እግዚአብሔር ይክስሻል አሜን በኑሮ አሜን በልጅ አሜን በፋይናንስ አሜን በስራ አሜን አይዞሽ አሜን እግዚአብሔር ካንቺ ጋር ነው አሜን እዚህ በነበታ ቁጭ በይ ቁጭ በይ እዚህ ደስ ያለው ጌታ ነው ያከብራል እስቲ